አሰላሙ አለይኩም ወራህመቱላሂ ወበረካቱ እንዴት ናችሁ ደህና ናችሁ እኔ በጣም ደህና ነኝ አልሐምዱሊላ እንኳን በሰላም በድጋሚ የተገናኘን ውድ እህቶቼ እናንተ ጋር እንዴት ነው ሁሉ ሰላም ሰላም ነው ብዬ ተስፋ አደርጋለሁ አላህ ሰላም ያደርጋችሁ በያላችሁበት ይጠብቅልኝ ያስደስታችሁ የዛሬ ቪዲዮችን ፔሪድ ቀለማችን ይለያያል ና የፔሪድ ቀለሙ የመጀመሪያው ቀን የመጨረሻው ቀን መሀል ላይ ና አብ ኖርማል የሚሉት ወይንም ደግሞ በጣም ፒንክ ቀጭን ሲሆን የሚያመላክተው ወይንም ቤታችን ውስጥ ልንፈውሰው የምንችል የተለያዩ ሰፕልመንቶችን ወስደን የምናሽረው ነገር ነው ግን ደግሞ ጤናማ ያልሆነ ፒንክ ወይንም ፈሳሽ ከለር ቀጭን የሆነ ከለር አለና ለምንስ ይወፍራል ለምን ይቀጥናል ለምን ያመናል ከለሩ ደግሞ የመጀመሪያው ቀን እንደ ጥቁርና እንደ ነፍጥ ወይንም ትንሽዬ የሆነ ከዛ በኋላ ደግሞ እየበዛ ከዛ እየጠፋ የሚሄደው ለምንድን ነው የሚለውን እዚህ ቪዲዮ ውስጥ እና እስከ መጨረሻው ከኔ ጋር ቆዩ ውሃ መጠጣት እንዳትረሱ ወደ ቪዲዮ እንገባለን እሺ ውድ እህቶቼ ወደ ቪዲዮ ስንገባ የመጀመሪያው ይሄ ስሎው ስታርት የሚሉት ብራውን የሚሆን ጥቁር ብራውንም አይደለም እንደ ጥቁር ነው ነው እንዲጀምረን ሲለን የሚከሰትበት ምክንያት የመጀመሪያው ኦልድ መንዙ የለም የታጠብ ነው የበፊቱ ፒሪዳችን የታጠብነው እሱ መንገድ ላይ የቆየ የማናየው ስንታጠበውም ስንሸናም የማይወጣው የቆየ መንገድ ላይ የቀራለ ለሱ ጥቁር ይሆናል ሌላኛው ደግሞ እንደ ስልባቦት ለዛኛው ኖርማሉ ትልቁ ቆሻሻ ወይንም እስኪፈስልን ድረስ እንትን ግርዶች ሆነው የቆያለ ሌላኛው ደግሞ ፔሪዱ ሊመጣ ሲል አየር ሲነካ አቡካዶ የሆኑ ፍሩቶችን ስንቆርጥ እንዴት ነው ቴብል ላይ እስክናቀርበው ድረስ እስከንበላው ትንሽ የአየር ሲነካው ይጠቁራል አይደለም። ይህም ኦክሲዳይዝ ሲሆን አየር ሲነካው ከለሩ ይቀየራል እና ምን የሚያሳስበን ነገር አደለም ኖርማል ነው ጥቁር ሆኖ ትንሽ ሲሆን ማለት ነው ያኛው እየተዘጋጀ ስለሆነ ሁሉም ሰው አብዛሀኛው ሰው ቀጥታ ፔሪዱን አደለም የምናየው መጀመሪያው ግን ጥቁር በጣም ትንሽ የማያሰግድ ለጾምም ሆኖ የማያጾም ግን ደግሞ መጥቶም በደንብ ያልመጣ ፒሪድ ነው እንደዚህ ፎቶ ላይ የምንታዩት አብዛኞቻችን እናየዋለን ምንም የችግር ማመላከቻ ነገር አይደለም ማለት ነው ሁለተኛው ከምግብ ጋር የምንመገባቸው ምግቦችን ተንተርሶ ከልብሩ በጣም ብራውን ይሆናል እና ምንም አብኖርማሊቲን የሚያመላክት ነገር አለን በነገራችን ላይ የፔሪየድ ቀለሞች በሽታን አያመላክቱም በጣም ቀጭን ሲሆን እንጂ አብዛኛው ጊዜ ብራውን ሆኖ በጣም ቀይ ሆነ በጣም ጥቁር ሆነ አይደለም ችግር የሚያመላክቱት ምን ያህል ጊዜ ይቆያል መስን የመጣው ነው ከግንኙነት በኋላ ከባድ ነገር ስናነሳ እንዲሁ ደግሞ ፔሪድን ታጥበን በሰላሙ ጊዜ ፔሪድ መምጣት በሌለበት ጊዜ የሚመጣ በጣም ብዙ የሚፈስ እሱ ነው እንጂ አብኖርማሊቲን የሚያመላክቱት ቀለም አይደለም ማለት ነው የመጀመሪያው ይሄ ጥቁሩ ሁለት ቀን ሶስት ቀን ሁላ በደንብ ሳይፈስ ከዛ በኋላ ርግት እያለ እንደ እርጎ እንደ ጉበት እየሆነ ሲመጣ የተያያዘ እያመመን የሚወርድም ከሆነ ኢትስ ኖርማል ለምን እነዚህ ሼድ የሚያደርጉ ሊኖች አሉ ቲሾዎች አሉ ያ ቲሹ ሼድ የሚያደርግበት ሆርሞናችን የፔሪየድ ሆርሞን ሲዘጋጅ ሼድ የሚያደርጉ ሊኖች አሉ እነዚህ በደንብ ረጋ ብሎ እንዲወርድ እርግት እያለ እርጎ እየመሰለ እንዲወርድ ይረዳዋል ለምን ዝም ብሎ የሚፈስ ከሆነ ብዙ ደሞችን ሉዝ እናደርጋለን በነገራችን ላይ እኛ ሴቶች ያላወቅ ነው በጣም ለብዙ በሽታ የሚያጋልጠን የደማንስ ነው አኒሚክስ ስንሆን በጣም በቃ ሲጥለን ብቻ ነው የምንታየው የዛ ጊዜ ለተለያዩ በሽታዎች ተጋልጠናል የተለያዩ ነገሮች ኢቨን ለካንሴሪያስ የሚሆኑ በሽታዎች የሚመጡት ለው አይረን እያጋጠመን ነው ብዙ ጥናቶች ያመላክታሉ ብዙ ሰዎችም ልብ ብለው አላስተማሩትም የተለያዩ ሰዎች ሲናገሩም አላዳመጥ ናቸውም እንጂ ደማነስ ለብዙ በሽታዎች ያጋልጡናል ማለት ነው ስለዚህ የደማነስ ምልክት ፒሪድ ላይ የምናየው በጣም ላይት የሆነ ኖርማል ይፈሳል ግን ደግሞ እንደ ፒሪየድ ቀይ አይደለም እንደ ፒንክ ነው በቃ እንደ ፒንክ ጥቁሩም አይደለም ብራውንም አይደለም እንትን ነው ቀጭን ነው በጣም ከለሩ እና ሞዴሳችን ላይ ፓዱ ላይም ሲፈስ ቀጭን ነው እሱ አኔሚክስ ስንሆን የሚያሳየው ምልክት ስለሆነ ውዷ እህቴ እባክሽ ደማነስ የሚኖርብን ከሆነ ምልክቶች አሉት በጣም በጣም ምልክቶች አሉት ደማነስ እና በጣም ቁጭ ብለን ስንነሳ ሲያዞረን ጸጉራችን በጣም ሲረግፍ ጥፍራችን ዝም ብሎ ሲላላጥና ጉልበት ሲያጣ የጥፍራችን ከለር አይናችንን እንደዚህ የስረኛውን ቅንድባችንን ይላኛውን ሳይሆን የአይናችን የስረኛውን ቅንድብ ጎተት አድርጋችሁ መስታወት ላይ ስታዩት ኖርማሉ ደም ጥሩ ሄሞግሎቢን ለብናችን ከአስራ አራት ጥሩ ሌቪላ ሲኖር ደም ስራችን እንደ ደም ስር ቀይ ይሆንና ፒንክ ይሆናል እናየዋለን ደማነስ ሲኖረን ግን እጅ አይናችንን ጎተት ስናደርገው የስረኛውን ቅንደብ ነጭ ነው የምታዩት ነጭ ስር ምንም አይነት ስር የማይታይ ነጭ አይናችሁ ነጭ የውስጠኛውን ቆዳ ስናይ ደማነስ እንዳለብን በአጭሩ ቤታችን ውስጥ ቴስት አድርገን የሚያመላክቱ እነዚህ ምልክቶች ናቸው አይናችንን ሳብ ስናደርግ ፒንክ አይደለም ደም ነገር እንደዚህ አናይም ነጭ ውስጡን ቆዳ ስናይ የደማነስ እንዳለብሽ አይተሽ ምንም መድሀኒት ሳት ውጪ ቤት ውስጥ የሚቻል ከሆነ ሰፕሊመንቶችን ማትገዢ ከሆነ ቀይ ስርና ጉበትን በመፈለግ ሁሌ ልንመገብ ይገባል ይሄ የግድ ነው በቃ ውድ እና ቀይ ስርን በሳምንት ሶስት ቀንም ቢሆን እሳት ሳይነካው አንድ ፍሬ ቀይ ስር የምታገኝ ከሆነ ጁሱን መተን ጣፈጠኝ አልጣፈጠኝ ምናምን አይደለም ይሄ የህይወት ጉዳይ ስለሆነ ለማጣፈጥም ሎሚ ሌላ ማጣፈጫ ፍሩቶችን አፕልን ቀይስርን ማረን መጨመር እንችላለን በአጠቃላይ ግን በዋነኝነት ቀይ ስር የግድ መመገብ አለብን የግድ ከዛ በኋላ ጉበት የሚገኝ ከሆነ በየሳምንቱም ቢሆን ጉበት የፍየል የበግ የምንን በሉት የከብት መብላት ይኖርብናል ማለት ነው ጠብሰን ሌላኛው እንግዲህ ይሄንን የምናቀበት የደም አነስ ምልክት ነግሬያቸዋለሁ እንግዲህ ሌላኛው ወፈር ብሎ እየረጋ የሚወርድበትን ምክንያት ቅድም እንዳልኩት በጣም ፈሶ ብዙ ደሞችን ሉዝ እንዳናደርግ እያረጋ እያረጋ ተፈጥሯችን አላህ የሰጠን ጸጋ ማሽን ከማሽን የሚበልጣል የሰው ልጅ ና እንደዛ ባላንስ እንዲያደርግ ያደርግልናል ብራውን ሆኖ ደግሞ በጣም ጥቁር ብሎ ብራውን ሲሆን መሀል ላይም ከምንመገባ ያላስተዋል ናቸው ከምንበላቸው ከጎመን ቀይ ስር ስት በሉ እንዳረሳ ና እንዳትደነግጡ ወዲያው ቀይ ሽንት እንሸናለን ፒንክ የሆነ የቀይ ስር ሽንት ይሸናል ከስልሳ እስከ ሰባ የሚሆኑ ሰዎች ከመቶ ማለት ነው ይሸናሉ እና ምንም እንዳይስለነግጣችሁ ቀጥታ ይወጣል መሽንታችን ቀለሙ ቀይ ስርን አድራላችኋለውን እንግዲህ ሌላኛው የረጋው መሆኑ ምንም አያሳስበንም የጥቁሩ አያሳስበንም ብራውን ከለር አደለም የሚያሳስበው ግን በጣም ፒንክ እና ቀጭን የሆነ ሲሆን ደማነስ እንዳለብን እንዳስረሱ ና አድራችሁን የተለያዩ ምልክቶች እናያለን በተለይ በተለይ ደማችሁ የወሊድ መቆጣጠሪያ የምንወስድ ሰዎች ቁርብ በተፈጥሮ ደግሞ በጣም ብዙ ደም የምናፈስ ሰዎች ቆሻሻ እየተወገደ ቢሆንም ደምም ሉዝ እያደረገን ስለሆነ ዘም ብላችሁ ቡና ሻይ ምንጠጣ ከሆነ ካፊን ራሱ ደም ይመጣል ያው ሰው ያለ ቀኑ አይሞትም በእርግጥ አይደል ግን እነዚህ የተሰጡን ቀናቶችን ደስተኛ ጤናማ ሰው ሆነ ለማሳለፍ ደግሞ ጤናማ የሆኑ ነገሮችን መብላት የጎደለ ነገርን ካለ ማስተካከል እንዴት ነው አበባ ስንተክል ካልኮተኮት ነ ነዋ አየር ካልሰጠ ነው ጸሀይ ካላገኘ አያድግም ኮ ይሞታል ወይንም ደግሞ ሰው ቅጭጭ ብሎ መሞቻው እስኪደርስ ይጎዳል ና የሰው ልጅም እንደዛው ነው ማለት ነው እንደዚሁ በቃ ከላይ ከላይ እንደዚሁ ቁጭ እያለን የተለያዩ ነገሮችን እያየን ሶሻል ሚዲያ ላይ ብሬናችንን መጥፎ ኬሚካሎችን እያስመነጨን ራሳችንን እየጎዳን የአምስት ደቂቃ የሰሩት ቪዲዮ ላይት ላይ ቁጭ ብለው ስለማረባቸው ከዛ እኔ እንደዛ ለመሆን በመመኘት ሳናውቀው ውስጣችን ዳሜጅ ይሆናል ይሄ በውጊያው በምናምን በተለያዩ ነገሮች ውስጣችን በምናያቸው ነገሮች ተረብሸናል የእንቅልፍ ሰአታችን ተዛብቷል ሆርሞናችን ተዛብቷል እራሳችን ጋር ለመመለስ በጣም ተራርቀናል ከራሳችንና እስቲ እንመለስላችኋለውኝ በጣም ራሳችሁን ጠብቁ ፔሪድ በደንብ ይመስባችሁ ከሆነ ደግሞ ፔሪዳችንን ከታጠብን በኋላ እስከ አስራ አምስት ቀን በጣም ራሳችን እንደም የሚተኩ ነገሮችን ልንወስድ ይገባል ደም የሚመልሱ ነገሮች በተለይ ቀይ ስር ሰፕልመንቶች አሉ የሚዋጡ አሉ ምንም ሳይድ ኢፌክት የሌላቸው ኦርጋኒክ የሆኑ እነዚህ ሆል ፉድ ስቶሮች ብትሄዱ ኦርጋኒክ የሆኑ ትንሽ ከዛኛውም ውድ የማይባሉ ሰፕሊመንቶች አሉ ቀይ ስርን ማግኘት የማትችሉ ከሆነ ሰአት ከሌላችሁ ሁሌ ማግኘት ማትችሉ ከሆነ ጎመንን እነዚህ ደም የሚመልሱ ስፒነች ምንድን ጉበት እነዚህ በአንደኛ ደረጃ ላይ ያሉ ምግቦች ናቸው ና እነሱን የማናገኝ ከሆነ ሰፕሊመንት እያደረግን መጠገን እንችላለን እነዚህ ሰፕሊመንቶች ምግብን አይተኩም መቶ በመቶ ግን ሰፖርት ያደርጋሉ አትሊስት ማለት ነው እና ምግብ ራሱ እየወሰድን ብንውጣቸው ለሶስት ለአራት ወር በተከታታይ ውጠን ለስምንትና ና ለሰባት ወራት ደግሞ ረፍት እየወሰድን በምግብ ብቻ ሁሌ ሰፕሊመንት ላይ ዲፔንድ መሆኑ ራሱንም የቻለ ሳይድ ኢፌክት ይኖረዋል ና ግን ለጊዜያዊ ሰፖርት አድርገን ከዛ እረፍት ለመውሰድ ከተቻላችሁ አይራንን ስትወስዱ ደግሞ ቫይታሚን ቢ ትልቭን መውሰድ እንዳትረሱ ኦርጋኒክ የሆኑ እና እንግሪዲየንቶችን ያው ራሳችሁ በራሳችሁ መንገድ ሰርች እያደረጋችሁ ራሳችሁን ጠብቁላችኋለሁኝ በሌላ ቪዲዮ እስከምንገናኝ አላክ እናንተ ጋር ይሁን ስላገኘዋችሁ ተመልሽ በጣም ደስ ብሎኛል ረዥም ጊዜ ነው ሳንገናኝ ነገ ዛሬ ስል ቪዚዮን ኮኝ ትምህርት ጀመርኩኝ ኩኝ ልጆች ማሳደጋለ ለዚህ ለዚህ ነው የጠፋውት ም ጊዜ መስጠት ፈለግኩኝ ሶሻል ሚዲያ ላይ ትንሽ ረፍት ለመውሰድ ፈለግኩኝ ለዚህ ለዚህ ነው የጠፋውት ና በሌላ ቪዲዮ እስከምንገናኝ አለሁኝ ላችኋለው እናንተም ኑሩልኝ በሰላም አሰላሙ አሌይኩም ወራህመቱላሂ ወበረካቱ መልካም ምሽት ወይም መልካም ቀን ቴዋ እንዳትረሽ ውሀ መጠጣት ጥሩ እንቅልፍ መተኛት አደራ አደራ ይሁንባችሁ ይላችኋለሁኝ ራሳችንን ካልጠበቅን ማንም መቶ እኛን አይጠብቅልንም ማለት ነው እንግዲህ አይን አእምሮ እጅ የተሰጡን ሰርተን ለፍተን ራሳችንን ጠብቀን ጥሩ ነገር እንድንበላ ነው እንጂ እንዲሁ እንዲ እንዲሁ ሶሻል ሚዲያ ቲክቶኩን፣ ፌስቡኩን፣ ዩቱቡን እንዲሁ ወደ ላይ እየጠረግን እንድንኖር ሳይሆን ወደ ራሳችን እንድንመለስ እነዚህ ከስልክ ጋር ያለን ግንኙነት እንድንቀንስ አደራላችኋለውን ይም በተቻለ መጠን ራሴን ለማስታወስ ሞክራለውኝ ከእናንተ በልጬ ከእናንተ ያውቄ ሳይሆን ለማስታወስ ነው እንተዋወስ እናንተም ስታስታውሱኝ ኮመንት ላይ መቀበለው ነገር አለ እናንተም ከኔ የምትቀበሉት አላችሁ እንደዚሁ እየተለዋወጥን ህይወት ይቀጥላል አሰላሙ አሌይኩም ረህመቱላሂ ወበረካቱ በድጋሚ ባይ ናፍቃችናል በጣም